እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ይሄንን የምታዩትን ቆንጆ ገንፎ በኦትሜል እና በገብስ ዱቄት አድርገን አብረን እንሰራለን። እኔ የምወደውን አይነት ነው የሰራሁት። እናንተ የምትወዱ ከሆነ ገንፎ በኦትሜል ጨምራችሁ ጤነኛ ለማድረግ ቆንጆ ለማድረግ ቴስቱንም አብረን እንሰራለን። እስከ መጨረሻ አብራችሁን ቆዩ። በጣም ነው የሚጣፍጠው። ኦትሜሉ በጣም ጣሙን በጣም ነው ያጣፈጠው። እኔ በጣም ወድጄዋለሁ። ብቻውን ከነበረው በጣም ተወዱታላችሁ። ቆንጆ የሚጣፍጥ ቴስት እንድታገኙ እንትን ጨምሩበት ኦትሜል እና እንደምታዩት ይሁኔ ትንሽ ጠንከር ያለ ነው የምንወደውኛ። ቀጠን ያለ አንወድም። ያሳያችሁ ነው እና ወደ መጨረሻ ላይ ፈትፈት ተደርጎ ነው አይደል እንደዚህ የሚበላው። እሺ ገንፎውን ለመስራት እዚህ ጋር ኦትሜል አለኝ። እዚህ ጋር የተመጣጠነ ለገንፎ የሚሆን እህል አለኝ። እዚህ ጋር ቅቤ አለኝ፣ ጨው አለኝ፣ የአቮካዶ ዘይት አለኝ እና በርበሬ አለኝ። አሁን እዚህ ጋር መጥበሻ ጋል አድርጌያለሁኝ። ኦትሜሉን ይሄንን አምሰዋለሁኝ። አምሰውና በቡና መፍጫ ፈጭቼ ንፍት አድርገዋለሁ ማለት ነው። በጣም ቆንጆ ይሆንልናል፣ ተመጣጣኝ ይሆንልናል። የገንፎ እህል ከሌላችሁ ግድ የገንፎ እህል ብቻ መሆን የለበትም። እኔ እዚህ ሀገር እንትን ገዝቼ ሁሉ አይቼዋለሁ። ማለት ቤታችን ለእንጀራ ለምን ብለን የምንገዛው ገብስ የለም። ገብስ ዝም ብሎ የሚሸጥ እሱን እንደዚህ እምስ አድርጎ ይሄንንም ኦትሜሉንም እምስ አድርጎ ብቻውንም ቢሆን ያኛው በደንብ ነው የሚሆነው። ያው ነጭ ዱቄት ታምሶ ገንፎ እንደሚሆነው ገብሱንም እምስ አድርጎ መጠቀም ይቻላል ማለት ነው። በጣም እሳቱ ቅንስ ማድረግ አለብን። እንትን ለማድረግ ብቻ ነው ለመፍጨት እንትን እንዲልልን ጠንከር ብሎ እንዲፈጭልንና ጣዕሙን ትንሽ ቆንጆ እንዲሆን ነው እንጂ በጣም መታመስ የለበትም። አሁን ቆልቼ ማማናው አምሼ ሲጨርስ እየፈጨሁኝ እንደዚህ በቡና መፍጫ እየፈጨው እንትን እናረጋዋለን፣ እንነፋዋለን። ገንፎ ውስጥ ስንበላ ያልደቀቀ የሚሻክረን እንዳይኖር ማለት ነው። በደንብ አድርገን እንፈጨዋለን እና እንደዚህ ነፍቼ ጨርሼ መለሳለሁ። እሺ አሁን እንደዚህ ንፍት አድርጌ ጨርሻለሁኝ። ይሄው የእንትኑ እንደዚህ ስናረገው በደንብ ዱቄት ነው። በቃ ቆንጆ ሆኖልኛል። አሁን ውሃ እስኪፈላ ድረስ ሁለቱን እቀላቅለዋለሁኝ። እንደዚህ እየነፋሁ እንደዚህ እቀላቅለዋለሁ። በደንብ እንዲቀላቀል ማለት ነው። በማንኪያ ከሆነ ብዙም አይቀላቀልልኝም። ያው እንደዚህ ሁለቱን በተራ በተራ እየቀነስኩ ስነፋው በደንብ ይቀላቀላል ማለት ነው። እሺ አሁን ውሃው ፍልት በደንብ ሲልልኝ ጨው ጨምራለሁ። ዋናው መርሳት የሌለብን ነገር እንግዲህ ይሄ ነው። ጨው እዚህ ጋር ከተረሳ ትንሽ ቴስቱ ከፈለጋችሁ ትንሽ ቅቤ ከፈለጋችሁ የምትወዱትን ዘይት ትንሽ ጠብ አደርጋለሁ። ልክ ጨው
ሟምቶ በደንብ እንደተቀላቀለ እቀንሳለሁኝ። ከዛ ከቀነስኩ በኋላ ዱቄት መጨመር ጀምራለሁ። አሁን መጀመሪያ ላይ እንግዲህ ዱቄቱን በደንብ አሽቶ መቀላቀል ያስፈልጋል። ከድኜ የማበስለው መጀመሪያ ሊጡና ዱቄቱ በደንብ ከውሃው ጋር በደንብ መቀላቀሉን ካረጋገጥኩ በኋላ ነው። እንደዚህ እየከፋፈለን እንደዚህ በደንብ ነው የቀላቀልኩት። ለሰስ ባለ እሳት በእንፋሎቱ እያበሰልን ውሃ ጠብ እያደረግን እየከደንን ማለት ነው። እናበስለዋለን። እንደዚሁ የከደንኩኝ ውሃ ጠብ እያረኩ በእንፋሎቱ እንደዚህ እያረኩ በደንብ ባበስላለሁ ማለት ነው። እና ቀምሰንም ማወቅ እንችላለን ሲበስል። ያው ገንፎ እንግዲህ የበሰለ ለገንፎ ተብሎ የተዘጋጀ ሲሆንና የነጭ ዱቄት ወይም ዝም ብሎ ያልበሰለ እህል
ትንሽ ቅቤ አድርጌ አሸዋለሁ መውጫው አካባቢ ማለት ነው። እንደዛ ሲሆን የጥሬ ከጥሬ ሆነ ሲሆን በደንብ መብሰል አለበት። በጣም ብዙ ሰዓት እንደዚህ እያደረግን እሳት እንዲያገኘው እያደረግን ማብሰል አለብን። አሁን የኔ የገንፎ እህል የተቆላ በደንብ የተዘጋጀ ነው። ኢትዮጵያ ኦትሜሉ ነው። እሱንም አምስት አድርጌዋለሁ። እዛ ላይ ደግሞ እየከደንኩ ብዙ ጊዜ እናንተ ሰዓታችሁን እንዳልወስድ ብዬ ነው እንጂ ሙሉን ያው ማልቀርጸው በደንብ አበሰልኩት። አሁን ወደ ሳህኔ ማድረግ እችላለሁ። ቃይ ማነው እሳቴን ቀንስ አድርግና አሁን ሳህኖቼ ላይ ቅቤ ጨምራለሁ። ትንንሽ ቅቤ እዚህ ጋር ቅቤ የቀባሁት ሳህን አለኝ። የቀለጠ ቅቤና በርበሬ ያለውን ጨምርበታለሁ። ደግሞ ገንፎውን በደንብ ያሳምረዋል። እንደዚህ አሁን ገንፎውን እየቀነስኩ ጨምራለሁ። እኔ እንግዲህ የምወደውን ገንፎ ነው የሰራሁት። በጣም የላላ ገንፎ አንወድም እኛ። አንዳንድ ሰው በጣም ይሄ የሚያጣብቅ ልልት ያለ ገንፎ የሚወድ ሰው አለ እና እኔ እንደዛ አንወድም እኛ። የሚፈልግ ሰው ደግሞ በርበሬ ይጨምራል ማለት ነው። ያው ላሳያችሁ። እኔ እንደዚህ ቆረስ የሚል ነው የምወደው። እዩት፣ በጣም ቀጠን ያለ አልወድም። በጣም ቆንጆ ነው እና ገንፎ ሲበላ አንዳንድ ሰው ከዚህ ጋር ነው የሚበላው። ከዚህ ጋር ግን ቅባት በጣም የማትወዱ ከሆነ ነው ከዚህ ጋር መበላት ያለበት። ከዚህ ከውስጥ ነው የተበላ መኬድ ያለበት መሰለኝ። እኔ እንደዛ ነው እንግዲህ የለመድኩት። እንደዚህ ከውስጥ እዚሁ ወደ ውስጥ እና ቅባቱን እንዲመቀነስም ይቻላል። እና ልስልስ ያደርገዋል። ኦትሜሉ ቆንጆ ነው፣ ለጥቅምም ቆንጆ ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቻው።